በኖርዌይ ዩሮፕ ማርች 678 የሶስት ቀን ኮንፈረንስ ይኖርናል። ዴሊቨራንስ ፕሮፌቲክ ኤንድ ሂሊንግ ካምፔን እግዚአብሔር ኢንስታንት ዮን አንሰር ወይም ቅጽበታዊ መልስ እንዲሰጠ ይፈልግ ማረፍ ፈልጋለሁ የምትሉ እጋብዛችኋለሁ። በዚህ ፕሮግራም ትመጣላችሁ። በስዊድን፣ በዴንማርክ፣ በጀርመን ኦር ደግሞ በመላ ዩሮፕ አካባቢና በዩሮፕ አገር የምትኖሩ ሁላችሁንም ጋብዣለሁ። መልካም ዜና። በኖርዌይ ከተማ በሎራንስ ኩክ ሴንተር ለምትገኙ ኢትዮጵያውያንና ኤርትራውያን ቅዱሳን በሙሉ ታላቅ የትንቢት የነጻ መውጣት የፈውስ ኮንፈረንስ በኖርዌይ ከተማ በሎራንስ ኩክ ሴንተር እንደ አውሮፓውያን አቆጣጠር ማርች 6 አርብ ከ15 ሰዓት ጀምሮ፣ ማርች 7 ቅዳሜ ከ15 ሰዓት ጀምሮ፣ እንዲሁም ማርች 8 እሁድ ከ15 ሰዓት ጀምሮ እጅግ ከምንወደው እግዚአብሔር አምላክ ለዓለማችንና ለምድራችን ቀብቶ ካስነሳው ከእግዚአብሔር ሰው ነቢይ ደረሰ ላቀው ጋር ይደረጋል። በእነዚህ ሶስት ያገልግሎት ቀናት የእግዚአብሔር ቃል በኃይልና በስልጣን ይሰበካል። በትንቢት ቃል ይጽናናሉ። ከበሽታና ጋነንታዊ ስራት ነጻ ይወጣሉ። በእግዚአብሔር ሰው ነቢይ ደረሰ ላቀው አገልግሎት ድንቅና ታምራት በኖርዌይ ከተማ በሎራንስ ኩክ ሴንተር ላይ ይሆናል። እንደ አውሮፓውያን አቆጣጠር ማርች 6 አርብ ከ15 ሰዓት ጀምሮ፣ ማርች 7 ቅዳሜ ከ15 ሰዓት ጀምሮ፣ እንዲሁም ማርች 8 እሁድ ከ15 ሰዓት ጀምሮ በኖርዌይ ከተማ በሎራንስ ኩክ ሴንተር ድንቅና ታምራት ይሆናል። እናንተም የዚህ ድንቅ በረከት ተካፋይ እንድትሆኑ ሁላችሁም ተጋብዛችኋል። ለበለጠ መረጃ በስልክ ቁጥር 0047457754466 እንዲሁም 0047483845 መደወል ይችላሉ።